ብሄር የብሔር ፓርቲዎች አስፈላጊነታቸው በዚህ ምክንያት ነው የተመሰረተው ስለዚህ የብሄር ፓርቲዎች እንዲከስሙ ከተፈለገ መጀመሪያ በብሔር ላይ የተመሰረተ ይፍታዊነት መወገዱን ማረጋገጥ አስፈላጊ ነው አላስፈላጊ መሆነ ኢሬሌቫንት መሆን አለባቸው በብሄሮች መካከል ያለው ግንኙነት ባህላቸው ቋንቋቸው ታሪካቸው ውክልናቸው በዚህ ሀገር ውስጥ መጠበቁን ማረጋገጥ ያስፈልጋል ያን ጊዜ ከዛ በኋላ ከአሁን በኋላ የብሔር ፓርቲዎች አስፈላጊ አይደሉም ወደሚለው መመጣት ነበረበት ማለት ነው ስለዚህ ወቅቱ አይደለም አንደኛ በብሔር ላይ የተመሰረተ ፍታዊነት ባልተወገደበት ሁኔታ በዚህ ሰዓት መዋሃዱ ወይንም ደግሞ የብሔር ፓርቲዎቹ መክሰማቸው ተገቢ አልነበረም ማለት ነው ሁለተኛ የእርስ በርስ ግኑኝነት ግንኙነታቸው ምን ይመስላል አንዱ ፓርቲ ከሌላ ፓርቲ ጋር ሊዋሃድ የሚችለው አንደኛ ነገር በፓርቲው መሀል ራሱ በፓርቲው አባላትና አመራር መካከል ሰላም ሲኖር የተረጋጋ አሰራር ሲኖር ነው ነገር ግን አሁን በምንመለከትበት ጊዜ በእያንዳንዱ የኢህአዴግ ፓርቲ አባል ፓርቲ ውስጥ ያለው ግንኙነት ምን ይመስላል። ኦዲፒ ከራሱ ጋር ራሱ ሰላም ያለው ነው ወይ በአባላቱ መካከል ሰላም አለው ወይ በፓርቲ ውስጥ ሰላም አለው ወይ መረጋጋት አለው ወይ ለዚህ የሚያበቃ ለውደት የሚያበቃ መረጋጋት በፓርቲ ውስጥ አለው ወይ በኤዲፒ ውስጥ በአማራ ብሔራ ፓርቲ ውስጥ እንደዚህ አይነት መረጋጋት አለ ወይ ስናይ የለም ምክንያቱም ይሄው ከወራት በፊት የተገዳደሉበት መሪዎቹ እርስ በራሳቸው የተፋጁበት ሁኔታ ባለበት ሁኔታ ፓርቲው ራሱ ኢንትራ ፓርቲ ሰላም የለውም በውስጡ ከዛ አለፍ ስንል ደግሞ አንዱ ፓርቲ ከሌላው ጋር ያለው ግንኙነት እንዴት ነው በምንልበት ጊዜ እርስ በራሳቸው አንዱ በአንዱ ላይ መግለጫ እያወጣ አንዱ የአንዱን አይን ቀና ብለው በማይበት ሁኔታ እርስ በራሳቸው በነሱ መካከል ያለው ግንኙነት በጣም በሻከረበት ሁኔታ ውስጥ ፈጥኖ አሁን ወደ ውህደት እንሄዳለን ማለት በፍጹም የማይታሰብ ነገር ነው የነሱ አለመግባባት ደግሞ በፓርቲዎቹ መካከል እና በፓርቲዎቹ ውስጥ በፓርቲዎቹ መካከል ያለው ግንኙነት በህዝቡ መካከል ራሱ የተለያዩ ቁርሾዎች እና ግጭቶች እንዲፈጠሩ ያደረገበት ሰዓት ነው ስለዚህ ይህንንም ስንመለከት በህዝብ መካከልም ይህን ያህል ከቀድሞው ባነሰ መንገድ ካልሆነ በስተቀር የተሻለ ግንኙነት አለ ብለን የምናስብበት ደረጃ አይደለም ስለዚህ ለውህደት የሚያበቃ ደረጃ ላይ አይደለም በህዝብ ደረጃም ስናስብ ማለት ነው በፖለቲካ ልህቃኑ መካከል ያለው ግንኙነት ምን ይመስላል ብንል አሁንም ተመሳሳይ መልስ ነው የምናገኘው ልሂቃኑ ጽንፍና ጽንፍ የያዙበት አንዱ አንዱን ሀሳብ ፈጽሞ ለመስማት የማይፈልግበት አንዱ ያንዱ ከአንዱ ሀሳብ ጋር ተከራክሮ ለማሳመን የማይሞክርበት ጽንፍ ይዞ ዱላ የሚወራወርበት ሰዓት ነው አሁን ያለንበት ስለዚህ በዚህ ሁኔታ ወደ ውህደት መርወጥ አስፈላጊ ነበረ ብለን አናምንም እንደገናም ደግሞ በመንግስት ላይ ህዝቡ ያለው አመኔታ ምን ይመስላል በአሁኑ ሰዓት የተረጋጋ መንግስት አለ ወይ መንግስቴ ነው ብሎ ያስባል ወይ ለዚህ ቢዋሃዱ የተሻለ ወደ ተሻለ ሁኔታ ያራምደኛል ብሎ ህዝቡ ያስባል ወይ የሚለውን ስናይ በመንግስቱም ላይ አመኔታ ያጣበት ጊዜ ነው አሁን ስለዚህ አገሪቱ በዚህ አይነት ትርምስ ውስጥ ባለችበት ሁኔታ ፈጥሞ በዚህ ፍጥነት ወደ ውህደት መሮጥ በፍጹም አገሪቱን ወደ ባሰ ትርምስና ሁከት የሚወስድ ካልሆነ በስተቀር ለሰላምና መረጋጋት አስተዋጽኦ አለው የሚል እምነት የለኝም በኦሮሞ ህዝብ ዘንድ ደግሞ ያልተመለሱ ብዙ ጥያቄዎች ባሉበት ሁኔታ ብዙ ጥያቄዎች ሲጠየቁ ነበረ ከነዚ ውስጥ ምንም ባልተመለሰበት ሁኔታ አሁን ወደዚህ ወደ ውደቱ መርወጥ አስፈላጊ ነበር ብለን አናምንም በተጨማሪም ደግሞ አሁን ምርጫ ከፊታችን አለ ምርጫውን በተረጋጋና ሰላማዊ በሆነ መንገድ እንዲካሄድ እንፈልጋለን የኢትዮጵያ ህዝብም ይፈልጋል ኃላፊነት የተሰጠውም ደግሞ በሽግግሩ እንዲያሸጋግር የተባለም ደግሞ ወደ ዲሞክራሲያዊ ምርጫ በዲሞክራሲያዊ ምርጫ አማካኝነት ዲሞክራሲያዊ ሥርዓት ለመመስረት ነው ስለዚህ አሁን ከፊታችን ምርጫ ባለበት ሁኔታ በሮጦ ወደዚህ ነገር መግባት አስፈላጊ ነበር ብለን አናምንም አላምንም እኔ በበኩል ስለዚህ ወቅቱ አይደለም ብዬ አስባለሁ ሁለተኛ መነሻው የተነሳበት ራሱ ለመዋሃድ የተነሱበት መነሻ ተገቢ ነው ወይንም አሳማኝ ነው ብዬ አልገምትም ምክንያቱም ለምሳሌ የኢህአደግ ፓርቲዎች አራት ናቸው አራቱ ብቻ ናቸው እንጂ ሌሎቹ ፓርቲዎች የሚያስተዳድሩ ሌሎችን ክልሎች የሚያስተዳድሩ ፓርቲዎች ባለመወከላቸው እና አካታች ባለመሆኑን ይባል ይሄን ለማድረግ የግድ ፓርቲዎቹን አንድ ላይ ማዋሃድ አስፈላጊ አይደለም ይህንን ሌሎቹን ፓርቲዎች የኢህአደግ ፓርቲ ወይንም ደግሞ የግንባሩ አባል ማድረግ ይቻላል በቀላሉ ማለት ነው ይህንን ማድረግ ሲባል ሲቻል የግድ ቀልጦ አንድ ፓርቲ መሆን አለባቸው ማለት ይሄ ከመነሻውም ትክክል ያልነበረ ለማለት ነው ሌላው ከተሳሳተ ድምዳሜ የተነሳ ነው ይሄ ውደት የተፈጸመው ድምዳሜው ምንድን ነው ይሄ የተሳሳተ ድምዳሜ ነው የምለው ነገር አሁን በሀገሪቱ ውስጥ ያሉ ውከቶችና ግጭቶች ሁሉ ህዝቦች በብሔር ፓርቲ በመደራጀታቸው ምክንያትና የፅንፍ ፖለቲካ በማየሉ ነው የሚል ነገር ነው አሁን በሀገሪቱ ውስጥ ያለው ግጭት በዚህ ምክንያት የተነሳ አይደለም ይህንን የፖለቲካ ለቃኑ ከመጀመሪያውኑ ጀምሮ 17 ቱንም ዓመት 27 ዓመት ሲሰሩበት የነበረ ነው ምክንያቱም አንድ የራሱን የበላይነት ለማረጋገጥና ወደ ቀድሞ ስርዓትና ወደ ቀድሞ አገዛዝ ለመመለስ ሀገሪቱንም ለመመለስ ህዝቦቹንም ለመመለስ የሚጥር አካል አለ ለእኩልነትና ለነጻነት የሚታገል ሌላው አካል ደግሞ አለ ይሄ በሁለቱ መካከል ሲደረግ የነበረ ፍትጊያና ግጭት ነው ለዚህ አሁን አገሪቱን ለግጭት የዳረጋት ሁለተኛ ነገር ይሄ ህብረ ብሔራዊ የሆነ ፌዴራሊዝም በደንብ ባለመተግበሩ ምክንያት የመነጨ ነው ይሄ ግጭት እንጂ ፓርቲዎች በብሔር በመደራጀታቸው ምክንያት አይደለም እዚህ ጋ እንደው ለአቶ ዳዊት እድሉን ልስጣቸው ወይም ክና ይሄ ብልጽግና ፓርቲውን አብዛኛው አብዛኛዎቹ የኢህአዲግ አባል ድርጅቶች ወይም ደግሞ እህት ድርጅቶች የተቀበሉበት ሁኔታዎች ናቸው ያሉት ና እነሱ በተቀበሉበት ሁኔታ ለፓርቲው ምን አይነት ተግዳሮት ሊኖረው ይችላል ታስ ብለው ያስባሉ በጣም ጥሩ ይህንን ጥያቄ ልቃኛው የምፈልገው አንዱ ከኦሮሞ ህዝብ መሰረታዊ ጥያቄ አንጻር ውህደቱ ምን አንደምታለሁ የሚለውን ነገር ለማየት ሞክራለሁ ለውህደቱ ደግሞ መነሻ ነጥቡ ምንድነው እዛ ወዴትስ ሊያመራን ይችላል የሚሉ ፖይንቶችንና እና የአጋር ድርጅቶችም ከዚህ አንጻር ተጠቃሚ ናቸው የተጎጂ ናቸው የሚሉትን ፖይንቶች መነካካት ፈልጋለሁ ፕሬሚሱ እዚህ ጋር አቶ በቀለ እንዳነሳው የዚህ ነገር መነሻ ፖይንት አሁን ያለው መልቲናሽናል ፌዴራሊዝም ወይም ደግሞ ህብረ ብሔራዊ ፌዴራሊዝም ና አሁን አገሪቱ የምትመራበት ህገ መንግስት የችግሮች ሁሉ ምንጭ ናቸው የሚል መነሻ ነጥብ ነው ስለዚህ ይሄኛው መነሻ ነጥብ ወይንም ፕሪሚስ በጣም የተሳሳተ ነው በተለይ ባለፉት ሁለት ሶስት አመታት በብሔሮች እና በተለያዩ የሀገራችን ክፍሎች የሚከሰቱ ግጭቶች በዋናነት እነዚህ የዜግነት ፖለቲካ እናካሄዳለን የሚሉ ሰዎች አንድ እግራቸውን በምኒልክ ጓሮ ቤተመንግስት የገቡና አንድ እግራቸውን ደግሞ በተቋሚ ጎራ የቆሙና በክራይሲስ መነሻ ነጥባቸውን ለማሳመን የዚህ ህገ መንግስቱ የብሔር የብሄር ብሄረሰቦች ራስን የማስተዳደሩ ምልቲናሽናል ፌዴራልዝም የምንለው ነገር የችግሩ ምንጭ ነው ብሎ ሊያሳምኑን የተለያዩ ክራይሲሶችን የሚፈጥሩት እነዚህ ወገኖች ናቸው ነገር ግን ላለፉት 27 ተመታትም ተጨባጭ ወይ ነገር የሚያሳየው ያለን ኮንስቲትዩሽን እና ህብረ ቢራይ በተግባር ባለ መተግበሩ የተፈጠረ ችግር ነው እንጂ ፌዴራሊዝሙ በትክክል እውነተኛ ፌዴራሊዝም ህገ መንግስቱ ባስቀመጠው መሰረት መሬት ላይ ቢያርፍ እነዚህ ችግሮች ባልተፈጠሩ ነው ስለዚህ ፕሪሚሱ በራሱ ሮንግ ነው መነሻ ነጥቡ ሮንግ ነው ሶ እነዚህ ነገሮች ከኦሮሞ ህዝብ ጥያቄ መን ማለት ነው የሚሉትን ነገሮች ማንሳት ፈልጋለሁ የኦሮሞ ህዝብ ጥያቄ ላለፉት 50 ዓመት ለሚሆን በጣም አርቲኩሌትድ የሆነና ስታብሊሽድ ሆኖ የተቀመጠ ጥያቄ ነው እንድም የሀገር ባለቤትነት ጥያቄ የነጻነት ጥያቄ የስርዓት ጥያቄ ነው ከዚህ አንጻር እስካሁን የነበረውና አሁን እየተሄደበት ያለው የብልጽግና ፓርቲ የሚባለው ፓርቲ ምን እንደምታለው ለምሳሌ ቋንቋን ብንወስድ ከቋንቋ አንጻር በፓርቲ ውስጥ ያስቀመጣቸው ነገሮች አሉ ክልሎች ከራሳቸው ቋንቋ የሚጠቀሙበት የክልል ቋንቋ በተጨማሪ አንድ ተጨማሪ ሌላ ቋንቋ እንደ አስፈላጊነቱ ይጠቀማሉ ይላል ሶ ይሄኛው ቋንቋ የትኛው ቋንቋ ሊሆን ይችላል ሶ ባይ ዲፎልት ፓርቲው አማርኛን እንደ ስራ ቋንቋ የፓርቲ ስራ ቋንቋ ይጠቀማል ማለት ነው አንድም ደግሞ ፓርቲ ለራሱ መጠቀም ይችላል ነገር ግን ክልሉ በራሱ አንተ ተጨማሪ ቋንቋ መጠቀም ይችላል ይሄ ኢምፖዝ ማድረግ ነው ማለት ነው ልክ እንደ ከዚህ በፊቱ እኔ አውቀልሃለሁ ህዝቡ ያንን የመምረጥ መፍቱ የህዝቡ ነው እንጂ የፓርቲ አይደለም ማለት ነው ዞሮ ዞሮ ይሄ የፓርቲ አቋም የመተዳደሪያ ደንቡ ላይ የተቀመጠ ስለሆነ በሂደትም ደግሞ በነሱ በፖለቲካ ወይ በፖሊሲያቸው ውስጥ ሊንጸባረቅ የሚችልና ከዚህ በፊት የሚያየናቸው በተለይ የትምህርት ሮድማፕ የሚባል ውስጥ የተንጸባረቀ ነገር ነው ያለው ስለዚህ ይሄ ህዝቡ ያገኘውን የራሱን ቋንቋ የማሳደግ በራሱ ቋንቋ የመማር የማብልጸግ ላይ የራሱ የሆነ ኔጌቲቭ እንደውም ከዚህ በፊት ከነበረው ወደኋላ የሚመልስ ነው ሌላው ራስን በራስ የማስተዳደር መሰረታዊ መፍት የኦሮሞ ነጻነት ግንባር ላለፉት ሀምሳ ዓመታት ወይንም ግማሽ ምነት ዓመት ያታገደለት መሰረታዊ ነገር ህዝቦች የራሳቸውን እድል በራሳቸው መወሰን መቻል ያለባቸው ነው ከዚህ አንጻር ምን እንደምታለው እዚህ ጋር የተቀመጠው ነገር ነው? አንድም በህዝቦች ቁጥር ወይንም ደግሞ በህዝብ ብዛት መሰረት የተዋቀረ ነው የሚል ነገር ተቀምጧል ለምሳሌ በኦሮሚያ ውስጥ 34 ፐርሰንት በማዕከላዊ ኮሚቴ በሥራ በስራ አስፈጻሚ ኮሚቴ ውስጥ ከኦሮሚያ ይወከላል ይላል ይሄ ማለት ምን ማለት ነው እውነት ይሄ ሊሆን ይችላል ወይ ነው አንድም ፐርሰንት የሚለው ውክልና የተሰጠው ለኦሮሚያ ነው እንጂ ለኦሮሞ አይደለም ይህ ማለት ሌሎች ኦሮሞ ያልሆኑት በዚህ ፓርቲ ውስጥ ሊወከሉ ይችላሉ ለምን ፓርቲው በቀጥታ ያስቀምጠው የፓርቲ አባል ማንኛውም ኢትዮጵያዊ መሆን ይችላል ይላል እነዛ ደግሞ የስራ አስፈጻሚና የማዕከላዊ ኮሚቴዎቹ የሚመረጡት በምስጥር ነው ይላል ሶ በምን ሂሳብ ነው ሰላሳ አራት ፐርሰንት ከኦሮሚያ የሚለው ኦሮሞን ሊወክል አይችልም ማለት ነው ያም ብቻ አይደለም በፓርቲዎቹ በአካባቢው በቅርንጫፍ ፓርቲዎቹ የአባላት ብዛትም ደግሞ ተጨማሪ በማዕከላዊ ኮሚቴ ና በስራ ኮሚቴ ውስጥ ተጨማሪ የሆኑ አባላት ሊኖሩት ይችላሉ ማለት ነው ይህ ማለት በተጨባጭ ስንሄድ የኦሮሞ ውክልና ከሌሎችን በታች ከአማራን በታች የመሆን እድል ይኖረዋል ማለት ነው ስለዚህ ይሄ መሰረታዊ ራስን በራሴ ማስተዳደር መፍት የሚለውን ነገር ይጸራል ይሄ ደግሞ ይበልጥኑ ከኦሮሞም በላይ ሌሎች አጋር ድርጅቶች ና አናሳ ቁጥር ያላቸውን ብሄር ብሄረሰቦች ራስን በራሴ ማስተዳደር የሚለውን ነገር ሙሉ በሙሉ የሚሽር ይሆናል ማለት ነው ቢያንስ እስካሁን በነበረው እያንዳንዱ ብሄር የራሱን ክልል ያስተዳድራል በጋራ ደግሞ በፌዴራል ያስተዳድራሉ ማለት ነው አሁን ግን ውክልናቸው ለምሳሌ የኦሮሞንና አማራን የአማራ ክልልና የኦሮሚያን ክልል ውክልና ብንደምር 62% ነው ስለዚህ ምንም የመወሰን እድ አይኖራቸው ማለት ነው ምክንያቱም በ ሲደመር አንድ ነው ውሳኔዎች የሚወሰኑት ይላል ሶ ከዚህ አንጻር ስናይ የአጋር ድርጅቶችንም የሌሎችንም ብሔር ብሔረሰቦች የራስን በራስ የማስተዳደር መፍትን ሙሉ በሙሉ የሚሽር ይሆናል ማለት ነው ሶ ከዚህ አንጻር ለሁሉም ጠቃሚ ሊሆን የሚችል ነገር አይደለም የምል እምነት አለኝ በአጠቃላይ ባጠቃላይ ያለውን የመተራራ ደንባቸው ሲታይ አንደኛ ሴንትራሊዝም ነው ሁሉም ነገር የሚወሰነው ዋናነት በማዕከላዊ ኮሚቴ እና ነው ስለዚህ ይሄ ያልተማከለውን ስርዓት ወደ ተማከለ ወደ አንድ ሰው ማን? ውሳኔ ወይንም ደግሞ ወደ ፕሬዚዳንሻል የሚሄድ ነገር ይመስላል ማለት ነው ሶ አጠቃላይ ትላልቅ ውሳኔዎች የሚወሰኑት በፕሬዚዳንቱ እና በማዕከላዊ ኮሚቴው ተጠቃሏል አጠቃላይ በገደንባቸው ላይ በተቀመጠው መሰረት ማለት ነው ጎልቶ ደግሞ የሚታየው የግለሰብ መፍት ነው ኦልሞስት ብሄር የሚልን ነገር የሚጸየፍ ይመስላል በዛ ውስጥ አልተጠቀሰ ማለት ይቻላል ከዚሁ እንግዲህ ከብልጽግና ፓርቲ ሳንወጣ ሆቦ በቀለ ገርባ የኦሮሞ ፖለቲካ ፓርቲዎች ከሌላኛው የፖለቲካ ፓርቲዎች ጋር ሲዋሃዱ ከኦሮሞ ህዝብ ጥያቄ አንጻር ምንም ድርድር ውስጥ አስገብተው ይመስላል አሁን ይሄ ያለው ነገር አዎ ይሄ እንግዲህ የምናየው ከአንድምታው አንጻር ነው ምን አንድምታ አለው ህዝብ እንዴትስ ቢያዩት ነው ኦሮሞን ወኪ ያለው ብሎ እዛ ውስጥ የነበረው ኦዲፒ የኦሮሞን ህዝብ ሳያማከር በእርግጥ ፓርቲ ነው ህዝቡን ማማከር አይገባውም ምክንያቱም ፓርቲም ሆኖ እንደ ፓርቲ የመንግስት ስልጣንን ይዞ የመንግስት ሀላፊነትን ይዞ የህዝቡ ጉዳይ ያገባኛል ብሎ ያለ ስለሆነ ህዝቡን ማማከር ስላለበት ነው ይህንን ሳያደርግ ከሌሎች ፓርቲዎች ጋር ውደት ለመፈጸም ውደት ለመፈጸም ብቻ አይደለም ቀልጦ ማንነቱን ለማክሰም ካሁን በኋላ ለኦሮሞ አልቆምም ካሁን በኋላ ኦሮሞ አይደለውም ብሎ ለማለት መድፈሩ አንደኛ ነገር ንቀት ነው ምክንያቱም ሀላፊነትን ተቀብሏል ኃላፊነትን ተቀብሎ በጥቅሙ ላይ በኦሮሞ ህዝብ ጥቅም ላይ ተደራድሯል ይሄንን ማድረግ ባልተገባው ነበር አይገባውም ነበር ስለዚህ አንደኛ ነገር ይህንን እኔ ምንም ነገር ባደርግ ከማንም ጋር ብዋሃድ ከማንም ጋራ ኦሮሞን የኦሮሞን ጥቅም ትቼ ቢሄድ ማንም ጠያቂ የለኝም ከሚል ንቀትና ክደት የመጣ አርጌ ነው የማየው ምክንያቱም ክደት ነው ክደት የሚባለው ለምንድ ነው እንዲህ አደርግልሃለሁ መብቴን አስከበርልሃለሁ ሰላምን አስጠብቅልሃለሁ ካንተ በምሰበስበው ግብር እንዲ እንዲ ነገሮችን አደርግልሃለሁ እንዲ እንዲ ብሎ ነው የመንግስት ሀላፊነት የተቀበለ ይህንን ከተቀበለ በኋላ ግን ህዝቡን ሳያማክርና ህዝቡን ከምንም ከቁብ ሳይቆጥር ጥሎ መንገድ ላይ ጥሎ መሄዱ ይሄ ክህደትም ጭምር ነው ንቀት ብቻ አይደለም ክህደትም ነው ብዬ አስባለሁ እና በዚህም ምክንያት ኦሮሞ አሁን ጥቃት እየደረሰበት ነው ምክንያቱም የሚናገርለት ከአሁኑ ጀምሮ የሚናገርለት ሰው ጠፍቷል መብቱን የሚከራከርለት አጥቷል የኦሮሚያ ክልል ማንም እየገባ ጦርም እያዘመተ እያሰፈረ ማናቸውንም ጋዊ ያልሆኑ ነገሮችን እየፈጸመ ይገኛል ስለዚህ ጥቃቱ ካሁኑ ጀምሮ ህዝቡን አስጠቅቶ ሄዷል ክደት ፈጽሟል ማለት ነው ስለዚህ እኔ በዚህ መንገድ ነው የማየው ቋንቋው ቋንቋን በተመለከተ ደግሞ ወንድሜ ይገልጾታል። የስራ ቋንቋው ከኦሮምኛ ወይም ደግሞ ከአፋን ኦሮሞ በተጨማሪ አንድ ተጨማሪ ቋንቋ መጠቀም ግድ ነው ነው የሚለው እና ይሄ ማለት ማንኛውም ሰው አማርኛ ኦሮምኛ የማይችል ሰው ለምሳሌ አማርኛ ብቻ የሚችል ከሆነ የፓርቲው አባል የመሆን መብት አለው ምክንያቱም በሁለት ቋንቋ መጠቀም ስለሚቻል እንደዚህ ከሆነ ደግሞ የፓርቲው አባል ከሆነ ደግሞ ፓርቲውን የመምራት ሀላፊነትም ሊወስድ ይችላል የፓርቲውን ኃላፊነት ከወሰደና ካሸነፈ ደግሞ የመንግስት ሀላፊነትንም ሊወስድ ይችላል የማስተዳደር ሀላፊነትንም ሊወስድ ይችላል ማለት ነው ስለዚህ ኢቭን ቋንቋውን ባይችልም እንኳን የማስተዳደር መብት ይኖረዋል ማለት ነው ሀላፊነት ቦታ ሊይዝ ይችላል ማለት ነው አንደኛ ይሄ ራስን በራስ የማስተዳደር የሚለውን መሰረታዊ የሆነ መርህ መጣስ ነው ህዝቦች ለብዙ አመታት የታገሉለትን አላማ ገደል እንደመክተት ነው ሁለተኛ ነገር ደግሞ ህዝቡ በራሱ ቋንቋ እንዳይጠቅም አማርኛ ቋንቋን እንደገና በግዳጅ የመጫን ማለት ነው ስለዚህ ቀድሞ ወደ ነበርንበት የዛሬ ቢያንስ ሀያ ሰላሳ አመት ጥለን የመጣ ወደ መጣ ነው መንገድ መመለሳችንን ያመለክታል በብዙ መስዋዕትነትና በብዙ ተጋድሎ የተገኙ መብቶችን መሸርሸር ብቻም ሳይሆን እስከና አካቲያቸው ነቅሎ የማጥፋት እንቅስቃሴ ሆኗል ማለት ነው እንግዲህ ኦሮሞ እስከ ዛሬ ድረስ ያገኛቸውን አንዳንድ መብቶች ያገኘው በግለሰብ ደረጃ አይደለም በግለሰብ ደረጃ ታግሎ ሳይሆን እንደ ማህበረሰብ እንደ ህብረተሰብ እንደ አንድ ብሄር አንድ ሆኖ ሀይሉን አቀናጅቶ የራሱን ፓርቲዎችን መስርቶ በዛ አማካኝነት ነው አሁን ደግሞ ከዚህ ተጻራሪ የሆነ አቋም የተያዘና እንደውም የብሔር ድርጅቶች አስፈላጊነታቸው አስፈላጊ አይደሉም ወደ ማለት እየተሄደ ያለ ይመስለኛል ስለዚህ መሰረታዊ የህዝቡን መብት የጣሰና በማናቸው መልክ ለመደራጀት ያለውን መብት እንኳን ወደፊት ለመጻረር የተነሳ አርጌ ነው የምመለከተው ና ከዚሁ ከብልጽግና ፓርቲ እንግዲህ ሳንወጣ አቶ ለማ መገርሳ ውህደቱን አስመልክቶ እየተናገሩት ነገር አለ ያም ምንድን ነው ይህ ውህደት ከጅምሩ ጀምሮ ሲቃወሙት ወይም ሲተቹት እንደነበረ አይነት ነገር ተናግረዋል ውደቱ አስፈላጊ ቢሆን እንኳን በዚህ ጊዜ ና በዚህ ወቅት መሆን እንዳልነበረበት ና ይህ እንደዚህ ማድረግ ደግሞ የኦሮሞ ህዝብን ጥያቄ ሳይመለስ እንደዚህ አይነት ነገሮች እንደ እንደመቃወም አይነት ነገር በቪኦኤ የተናገሩበት ሁኔታ ነው እና ያሉት አንዳንዶች እንግዲህ ለማ ለማመገርሳ እስካሁን ድረስ መቆየት አልነበረባቸውም ፓርቲው ጸድቆ አሁን ስራ እስከሚጀምር ድረስ የሚል አይነት እንግዲህ የሚነሱ ነገሮች አሉ ና እስቲ የእናንተ አስተያየት በዚህ ላይ ምንድን ነው እንግዲህ ኦቦ መገርሳ ብቻ ሳይሆን እንግዲህ ከአጋር ድርጅቶችም ህወትም ቢሆን የዚህን የፓርቲ ውህደት አይቀበልም ና እንደው ፓርቲው ላይ አሁንም ተመልሰን ያለውን ነገር እስቲ እናውራ አመሰግናለሁ እውነት ነው አቶ ለማ መገርሳ ብዙ ሲታሙ ቆይተዋል ድምጻቸው ለረጅም ጊዜ መጥፋቱ ና ሰውም ምን አይነት አቋም አላቸው የሚለው ነገር ትልቅ ጥያቄ ነው ትላንት ማታ በቪኦኤ ተነገረ የሚባለው የአቶ ለማ አቋም ብዙዎቹ ጋር እንደ መልካም ነገር ተወስዶላቸዋል በእርግጥ እኔም ነገሩ እጅግ የዘገየ ነው የሚል አቋም አለኝ በጣም ብዙ ርቀት ተኪዷል ነገሮች በዚህ ደረጃ ሳይደርሱ አቋማቸውም ቢያሳውቁ መልካም ይሆናል እነዚህ ይህን አቋማቸውን ማሳወቃቸው ትልቁ በኦሮሞ ህዝብ ዘንድ የነበረውን ብጅታ የበለጠ ያጠራ አቋም ነው ስለዚህ ይሄ በጣም የሚደገፍና የሚበረታታ ነው ይሄን አቋማቸውን የበለጠ ሊገፉበትና ለኦሮሞ ህዝብ ከቆሙ ድርጅቶች ጋም አብሮ ለመስራት ዝግጁ መሆንና ከዚህም በተሻለ ሁኔታ ትግሉን ወደ ተሻለ ለማስቀጠል አቋም መያዛቸው እጅግ ይበል የሚያሰኝ አቋም ነው ስለዚህ ይህን አቋማቸውን የበለጠ ወደ ተግባር እንዲቀይሩትና ከዚህ በፊት የነበራቸውን መልካም ገጽታ መልሶ የመገንባትና የህዝቡ ጥያቄ በአግባቡ እንዲመለስ ከዚህም በላይ በተግባር አቋም ወስደው ሊያሳዩን ይገባል የሚል አቋም አለ በጣም ጥሩ እንግዲህ ከመጀመሪያው ጀምሮ ሂደቱንና ህጋዊነቱን ማየት አስፈላጊ ነው የዚህ ፓርቲ ውህደት ህጋዊ ነው ወይ ወይም ደግሞ ሂደቱን ጠብቆ በስነ ስርዓት የመጣ ነው ወይ ብለን ብንመለከት አንደኛ ነገር የተዋሃደው ፓርቲ ማን ነው ኢህአዴግ ነው ከተባለ ኢህአዴግ ስንት ፓርቲዎች አሉት የአራት ፓርቲዎች ጥምረት ነው እና ግንባር ነው እና ኢህአዴግ ከተባለ ተዋሃደ ከተባለ አራቱም ተዋሃዱ ማለት ነው አሁን ግን የተዋሃዱት ሶስቱ ብቻ ናቸው ስለዚህ ከያደግ የቀረ ነገር አለ ማለት ነው ይሄ ማለት አሁን የተዋሃደው የያደግ አይደለም ማለት ነው ከያደግ የተወሰነው ክፍሉ ነው የተዋሃደው ስለዚህ የቀድሞው ያልተዋሃደው አካል በያደግነት ቀጥላለው ብሎ ቢል ምን ይሆናል ያደግ አሁን ከሌላ ፓርቲ ጋር ደግሞ ወይንም ደግሞ ሶስቱ ፓርቲዎች ከሌላ ፓርቲ ጋር ደግሞ ተዋህደን አንድ ሌላ ፓርቲ መስረት ተናል ነው የሚሉት ስለዚህ ይሄ ፓርቲ አዲስ ነው ማለት ነው ምክንያቱም ከቀድሞ ኢህአዴግ የሌለበት አለ ከቀድሞ ኢህአዴግ ያልነበሩበት ደግሞ አሁን የተጨመሩበት አለ ስለዚህ ይሄ አዲስ ፓርቲ ነው እንጂ የኢህአዴግ ውህደት አይደለም በአጭር ስንመለከተው የኢህአዴግ ውህደት አይደለም ውህደት ቢሆን የሁላቸው ውህደት ነው የሚሆነው ደግሞ አፈራረሱና ወይንም ደግሞ ራሳቸውን የሚያከስሙበት መንገድን በህግ የተቀመጠ ነው ከጉባኤው ነው የሚጀምረው አሁን ግን የሄዱበት መንገድ እንዴት ነው ብለን ብንመለከት አሁን የኦዲፒን ብንመለከት መጀመሪያ የተወሰነው በስድስት ሰዎች ነው አራት ሚሊዮን አባላት ያሉት ፓርቲ እጣ የተወሰነው በስድስት ሰዎች ነው በስድስት ሰዎች መጀመሪያ ተወሰነ ከዛ በኋላ ደግሞ ስልጠና በሚባል ነገር እንደገና በጓሮ ተዙሮ ደግሞ የማዕከላዊ ኮሚቴው በአግባቡ ሳይወያየትበትና ጸድቀው ጸደቀ ደግሞ ተባለ እንደገና ደግሞ አሁንም እንደገና ለስልጠና ተጸርታችኋል ተብሎ የሚፈለጉ ሰዎች ብቻ እሺ ሊሉ ይችላሉ የተባሉ ሰዎች ብቻ አንድ ግድ ተደርገው አንድ ቦታ ላይ ተጠሩና እንደገና ደግሞ ጸድቋል ተባለ ስለዚህ የድብብቆች ጨዋታ የሴራ ፖለቲካ ነበረ ሲሰራ የነበረው ስለዚህ ግልጽነት የጎደለው ነበር እና የአቶ ለማም ሁኔታ እዚህ ውስጥ ነው የሚመጣው አቶ ለማ አንደኛ ነገር የድርጅቱ መሪ የነበሩ ሰው ናቸው እድሜያቸውን በዛ ውስጥ የፈጁ በትላልቅ የኃላፊነት ቦታዎች የሰሩ እንደውም የፓርቲውን ሊቀመንበርነት ለሌላ ሰው አሳልፈው በራሳቸው ፈቃድ የሰጡ ምናልባት ዛሬ ጠቅላይ ሚኒስትር ሊሆኑ ይችሉ የነበረውን ቦታ እንኳን በራሳቸው ፈቃድ አሳልፈው የሰጡ ሰው ናቸው እኚህ ሰው እንኳን ሳይሰሙ እኚህ ከቅርብ ጊዜ በፊት የፓርቲው አመራር ዋና ቁንጮ የነበሩ ሰዎች እንኳን ሳይሰሙና ሳያምኑበት በአግባቡ ውይይት ሳይደረግ በአግባቡ ስምምነት ሳይደረስበት እነዚህ የአራት የሌላውን ህዝብ እንኳን ብንተው የአራት ሚሊዮኖቹ ፍላጎት እንኳን በአግባቡ ሳያስተናገድበት የጥድታ አሁን አሁን የተፈለጉ ሰዎች ብቻ ተቧድ ነው ይህንን ፓርቲ ወደ መመስረተ ሄደናል ነው የሚሉት ስለዚህ አሁን እየተሰራ ያለው ቶፕ በጥቂት ሰዎች ተጀምሮ የግድ በሰው ጉሮሮ እየሰነቀሩ የግድ እንዲወስድ እየተደረገ የመጣ አዲስ ፓርቲ ነው እንጂ ውህድ ፓርቲ አይደለም ይህ አዲስ ፓርቲ ከሆነ ደግሞ አገር የመምራት ማንዴት አለው ወይስ የለውም የሚለው ደግሞ እንደገና ህጋዊ የሆነ ክርክር ሊያስነሳ ይችላል ምክንያቱም ሀላፊነት ያለው ኢህአዴግ ነበር አሁን ግን ይሄ ኢህአዴግ አይደለም የኢህአዴግ ውህድም አይደለም አዲስ ነው ይሄ አዲስ የሚመሰረት ፓርቲ ደግሞ በምርጫ ቦርድ መመዝገብ አለበት በምርጫ ቦርድ ከተመዘገበ በኋላ ሁለቱ ዓመት ጠብቆ ደግሞ እንደገና መወዳደር ያለበት ፓርቲ ነው ይሄ አዲስ ፓርቲ ስለሆነ ማለት ነው አሁን ግን ትናንትና ኢህአዴግ ፈረሰ ተብሎ ዛሬ ሹመት እየተሰጠ ያለ ስርዓተ አልበኝነት በፍጹም ህጋዊነት የጎደለው ህገ መንግስቱን እየሸረፈና እያጠፋ ያለ አካሄድ ነው ያለውእና በጣም ምን አይነት ፖለቲካ እየተሰራ እንዳለ ከዚሁ መገንዘብ ይቻላል እና የአቶ ለማም ከዚሁ ጋራ የተያያዘ ነው እና እሳቸው ሳያውቁ ሳይሰሙ ሳያስማሙበት በአግባቡ ሳይወያዩበት የእሳቸውን ብቻ ሳይሆን ሌሎቹም እንደዚሁ አምነውበት ሳይሆን እንደዚሁ በጥድፊያ በሚዲያ አማካኝነትና በፌስቡክ ና በአክቲቪስቶቻቸው አማካኝነት የግድ ህጋዊ ለማድረግ የሚሮጥ ሩጫ ነው እንጂ ይህ ህጋዊ አይደለም ባይ አው እህዋቶች እንግዲህ ይህንን ውህደት አንቀበለውም ወይም አልተቀበሉት ማለት ነው እና የህዋቶች አቋም እንደው እኔ ያልኩት ካልሆነ የሚል ነገር ኖሮት ነው ወይንስ ደግሞ ከጀርባቸው ያለውን ነገር እንዴት ምን ታያላችሁ አሁን ለምሳሌ ህወቶች እንግዲህ ይህንን ነገር አልተቀበልነውም ያሉት ከምን አንጻር ነው ብላችሁ ነው የምትሰሙት ራሱን ሳይከስም የኢህአዲግ አባል ድርጅቶች ናቸው ራሳቸውን እያከሰሙ ውድ ፓርቲ ፈጥረናል ያሉት ለዚህ መጀመሪያ መሆን ያለበት ኢህአዲግ መክስም አለበት አሁን እያየን ያለ ነው ኢህአዲግ የሚባል ግንባርም አለ ብልጽቅና ፓርቲ የሚባል ደግሞ ውድ ፓርቲ ማለ ማለት ነው በአንድ ጊዜ ሁለት ነገር መሆን አይቻልም ግንባርም ውድም መሆን አይቻልም ማለት ነው ሶ ይሄ ከህግ አንጻር የሚጣረዝ ና የፓርቲውንም ህገ ደንብ የሚያፋልስ ነው ስለዚህ ከዚህ አንፃር ህወሀት ያነሳው ጥያቄ የመሪ ጥያቄ ነው እንጂ እኔ ያልኩት ካልሆነ የሚል አይመስለኝም ከዚህ አንፃር ሎጂካል እና ራሽናል የሆነ ምክንያት ያላቸው ይመስለኛል እኔ እንደዚህ ነው መገነዘበው ከጀርባቸው ምን ሊኖር ይችላል ብለው ያስባሉ እኔ እንደምንሰማው ከመጀመሪያው ጀምሮ ኢህአዴግ ማነው ነው ህወሀት ውህደቱን ይፈልጉ ከነበሩ ድርጅቶች ውስጥ አንደኛው ነው እና ሀሳቡንም ካፈለጉት ምናልባት አንደኛው ሳይሆን አይቀርም ነገር ግን ቅድም እንዳልነው ውህደት እንደዚህ በቀላል ለሚፈጽም ነገር አይደለም መተማመን ይፈልጋል አብሮን ለመስራት ጸባይ ለጸባይ መተዋወቅን ይፈልጋል የጋራ አላማን መሰነቅን ይፈልጋል ዛሬ ግን ይሄ ነገር አለው ወይ እውነት መተማመን አለው ወይ ራሱ ያልተማመነ በራሱ በፓርቲ ውስጥ ያልተማመነ አንዱ ፓርቲ ከሌላውን ያላመነ አንዱ በአንዱ ላይ መግለጫ እያወጣ አንዱ ሌላውን በቅኔ እየዘለፈ እንዲ እንዲህ አይነት ነገሮች እየተሰሩ ባሉበት ሁኔታ የአንድ የአንድ ፓርቲ ይቅርና የአንድ ግንባር ይቅርና የአንድ ሀገር ፓርቲዎች እስከማይመስሉ ደረጃ ድረስ መግለጫዎችን እያወጡ ባሉበት ሁኔታ አሁን ፈጥነን ወደዚህ ደረጃ እንሂድ የማለትን አስተሳሰብ ህወሀት እንቢ ተገቢ ነው ብዬ ነው የማስበው ምናልባት ከጀርባው ምን እንዳለ ምን እንዳሰበ አላውቅም ነገር ግን እኔ ከህጋዊ አካሄዱና ከሂደቱ አንጻር ስመለከተው እየተሰሩ ያሉ ነገሮች ፈጽሞ ህጋዊነትን ያልተከተሉ የፓርቲ ውህደትን ሂደቶችም ያልተከተሉ ህገ ድርጊቶች ናቸው አሁን የሚደረጉ ሹመቶች በማን ኢህአዴግ ነው እየሾመ ያለው ወይንስ ብልጽግና ነው እየሾመ ያለው ማን ነው ይሄንን እየሾመ ያለው ኢህአዴግ ነው ብልጽግና የሚባለውን ገና በምርጫ ቦልድ ያልተመዘገበ ያልታወቀ ፓርቲ የሚሾመው ወይንስ ገና ያልታወቀ በምርጫ ቦርድ ተመዝግቦ ህጋዊ እውቅና ያላገኘ ፓርቲ ነው እንደገና እየሾሙ ያለው አገር ለማስተዳደር ሳላፊነት የተሰጠው ወይንም ወስጃለሁ ያለው ፓርቲ ማን ነው እነዚህ ጥያቄዎች ባልተመለሱበት ሁኔታ አሁን በፍጹም ህገወጥ በሆነ መንገድ አገር እየታመሰ ለከፍተኛ ትርምስም እየተጋለጠ ያለበት ሁኔታ ነው ምክንያቱም ፓርቲዎቹ ከስመዋን አልከስሙም ይሄ ጥያቄ እንኳን በደንብ የተመለሰ አይደለም ያልከሰማ አለ ያለ ያለ አለ ከስሜ ያለው ከሚለውም ወገን ይህው አላፊዎች እየወጡ ቁንጮ አላፊዎች እየወጡ እኛ በዚህ ጉዳይ አልተስማማንም ታች ያለውም ካድሬ እኛ የምናውቀው ጉዳይ የለም እንደዚህ እኛ ፓርቲው ስለመፍረሱ አልተስማማንም አላወቅንም ያንን ለማድረግ እኛ መወያየት ነበረብን መወያየት ብቻም ሳይሆን እስካሁን የተደረጉ ነገሮች የተሰበሰቡ ሀብቶች በዚህ ፓርቲ አማካኝነት የተደረጉ ድርጊቶች ተገምግመው ምን ሆነው ምን መሆን አለባቸው ወዴት መዛወር አለባቸው በሚለው ነገር ላይ ውሳኔ ሳንሰጥ እነዚህ መሆኑን ፓርቲው መፍረሱን አናውቅም ብለው በማስተዳደር ላይ ያሉ አሉ ስለዚህ እኛ የምንመለከተው ሂደቱን በዚህ መልክ ነው እንግዲህ ብልጽግና ፓርቲ አሁን ምርጫ ደርሷል ከአንድ ከአራት በኋላ የተሳካ ሚሆን ከሆነ ምርጫ ይደረጋል። ብልጽግና ፓርቲ ራሱን ወክሎ በዚህ መንገድ ባለው አቋሙን አሳይቷል ማለት እንችላለን በዚህ መንገድ ህዝቡን ሊመርጠው ይችላል አንዳንድ ጊዜ የሚነሳ ነገር አለ እንግዲህ እርስንም ጨምሮ ኢትዮጵያ ውስጥ ያሉ በተለይ በኦሮሚያ ያሉ የፖለቲካ ፓርቲዎች ምርጫ ሲደርስ ብቻ ነው በተለይ ኦፌኮ ላይ ይሄ ነገር ይነሳል ና ምርጫ ሲደርስ ብቻ ነው ስለ ምርጫ የሚያወሩት ና ከዛ በተጨማሪ ደግሞ መንግስት የሚያደርገው ነው ወይም ደግሞ የሀገሪቱን እንግዲህ እንትን አስተዳድራለሁ የሚለውን አካል ከመውቀስ ውጪ ምንም አይነት መፍትሄ የሚያመጡት ነገር የለም የሚባልም ነገር እና አሁን እርሶም ቀድም እንዳነሱት ቦ በቀለ ገርባ አሁን ለኦሮሞ የሚናገርለት ሰው የለም ኦሮሞ በአጠቃላይ ምንም አይነት ውክልናውን አተዋል ብለዋል ና እናንተስ ምን እያደረጋችሁ ነው የኦሮሞ ህዝብን ከመታደግ አንጻር ሊሆን ይችላል ሀገሪቷ አሁን የገባችበትን ቀውስ ለመፍታት ደግሞ ግዴታ ምርጫ ውስጥ ትሳተፋላችሁ እና? እንዴት ነው ያላችሁ የእናንተ አቋም በዚህ ጉዳይ ላይ ምን ይመስላል ከእርሱ ውስጥ አው እውነት ነው አንዳንድ ያልሻቸው ነገሮች በፓርቲ ደረጃ በምርጫ ጊዜ ብቻ ብቅ የምንልበት ምክንያት አለ ያንንም የግድ ምርጫ አለ ተብሎ መከልከል ስለማንችል ነው በዛ ጊዜ ብቅ የምንለው በሌላ ጊዜ በፓርቲው ላይ የነበሩ እና እስከ ቅርብ ጊዜ ድረስ አሁንም አባሎቻችን በአብዛኛው እስር ቤት ያሉበት ሁኔታ ነው ያለው እና ጽህፈት ቤቶቻችን እየተሰበሩ በጠራራ ፀሀይ ችግር ውስጥ የምንወድቅበት አባሎቻችን የሚታሰሩበት ሁኔታ ነው ያለው ስለዚህ አባሎቻችንን ለመሰብሰብ መሰብሰብ ብቻ አይደለም እኛን ቀርቦ የሚያናግረን ሰው ከኛ ጋራ የዋልና ከኛ ጋራ ግንኙነት ያደረገ ሰው ሁሉ ወዲያውኑ ተወስዶ በሚታሰርበት ሁኔታ ውስጥ ከምርጫ ሰአት ውጪ መንቀሳቀስ ለኛ እጅግ በጣም ከባድ ሆኖ ነው ከቅርብ ጊዜ ወዲህ የተሻሻሉ ሁኔታዎች እንዳሉ እናውቃለን አንዳንድ ቦታዎች በተወሰኑ ቦታዎች የአዳራሽ ውስጥ ስብሰባዎችን ለማድረግ የቻልባቸው ቦታዎች አሉ ነገር ግን ከዚያ ደረጃ አልፎ ለአንዳንድ ጉዳዮች መፍትሄ ለመስጠት የመንግስት ኃላፊነትን መያዝ ይፈልጋል ለምሳሌ የህዝቡን ሰላም ለማስጠበቅ የግድ የመንግስት እና ሀላፊነት መያዝ መከላከያን ውስጥ ወይም ደግሞ ፖሊሱን ማዘዝ የጸጥታ ሀይሉን ማዘዝ መቻል ያስፈልጋል ይሄ አሁን በእጃችን የለም ምክንያቱም እኛ ገዢ ፓርቲዛን ሆን አሁን ተቃዋሚ ፓርቲ ነን በዛ ምክንያት አሁን ድንበሮች እየተደፈሩ እየተደፈሩ ማንም እየገባ ሰዎችን እያስፈራራ እያፈናቀለ ያለበትን ሁኔታ ዝም ብለን ለማየት የተገደድ ነው በዚህ ምክንያት ነው በጃችን ያለ የመንግስት ሀላፊነትና ስልጣን የመንግስት ኃይል የጸጥታ ሀይልም ሆነ ማቴሪያል ሀይል በእጃችን ስለሌለ ምንም ማድረግ የምንችለው ነገር በጣም ትንሽ ነው ነገር ግን ከዚህ ማድረግ የምንችለው ማሳሰብ ነው እጅግ በጣም ገፍቶ የሚመጣ ከሆነ ደግሞ ለህዝቡ ማሳወቅና ህዝቡን ማስተባበር ነው ራሱን እንዲከላከል ማድረግ ነው ይሄ እንግዲህ ወደፊት የምናየው ይሆናል ይሄ በዚህ የሚቀጥል ከሆነና ሁኔታዎች እየተባባሱ የህዝባችን ጸጥታና ሰላም ደህንነቱ እንደዚህ አደጋ ውስጥ መውደቁ የሚቀጥል ከሆነ ወደዚህ ደረጃ መድረሳችን የማይቀር ነገር ነው ነገር ግን እንግዲህ ይሄ ወደፊት የምናየው ይሆናል ለሚቀጥለው ምርጫ ግን አስፈላጊውን ዝግጅት እያደረግን ነው በሁሉም ቦታዎች ጽህፈት ቤቶችን እየከፈትን ነው የምንገኘው አባላትን እየመለመልን በተጨማሪም ደግሞ ተወዳዳሪዎችን እየመለመልን አገርም ውስጥ ያሉ ምናልባት ከሀገር ውጭ መጥተው ሊቀላቀሉን የሚችሉ ሰዎችም ካሉ ያለውን ሁኔታ ሁሉ ያለንን የሰው ሀይል እንትን ለማድረግ ሞቢላይዝ ለማድረግ ሙከራ እያደረግ ያለ ነው እና በሚቀጥለው ምርጫ ግን መሳተፋችን ግድም ነው ምን ጊዜም ደግሞ እኛ ምርጫ ሳንሳተፍ ያሳልፍንበት ጊዜ የለም በክፉም ጊዜ በደጉም ጊዜ ተሳትፈናል እኛ አሁንም ቁርጠኝነቱ አለን ፍላጎቱ አለን ስለዚህ ዋነኛ የመንግስት ተገዳዳሪ ምናልባት በሚቀጥለው ምናልባት ስታነጋግሪን እንዳንድ የመንግስት ባለስልጣን ልታነጋግሪን ትችን ያለሽ ብ ያስባሉ እዚህ ወደ አቶ ዳዊት እንመለስ ና ይህንኑ ጥያቄ እናንተ ደግሞ እንግዲህ በሀገሪቱ ውስጥ ለመጀመሪያ ጊዜ ነው እና ይህንን ምርጫ የምትወዳደሩት ምን አይነት አቋም ላይ ነው ያላችሁት በሀገሪቱ ምርጫ ስለመወዳደር ምን እያደረጋችሁ ነው አሁን አለ የሚባለውን የህዝብ ችግርስ ከመግታት አንጻር እያደረጋችሁ ያላችሁት ነገር ምን ይመስላል በጣም ጥሩ የኦሮሞ ነጻነት ግንባር እንደሚታወቀው በቻርተሩ ዘመን ተገፍቶ የወጣና ከዛ ጊዜ ለመጀመሪያ ጊዜ ተመልሶ በምርጫ ለመወዳደር በአሁኑ ሰአት በኢትዮጵያ የሚወዳደር ህጋዊ ፓርቲ ሆኖ ተመዝግበዋል በዚህ ሂደት ውስጥ የተለያዩ ስራዎችን ሰርተዋል አገር ውስጥ እንደገባ በየተለያዩ አካባቢዎች እየዞረ ከህዝብ ጋር ተነጋግሮ ህዝቡ አካባቢ ያለውንም ነገር ሰምቶ ከህዝቡ ጋም ውይይት አድርጎ ቢሮዎችን ወደ መክፈት ነው የገባ ይሁን እንጂ በአጭር ጊዜ ውስጥ ብዙ ቢሮዎች ቢከፈቱም እነዛ ቢሮዎች ተመልሶ መንግስት በአብዛኛው ተዘግተዋል በዋናነት ሲጠቀስ የነበረው ህጋዊ ሆነው አልተመዘገበም የሚል ነበር እሱ ከቅርብ ጊዜ ወዲህ ያንን ወረቀት ስላገኘን በድጋሚ ቢሮዎችን በብዛት እየከፈትን ነው የኦሮሞ ነጻነት ግንባር እንደሚታወቀው በኦሮሚያ ውስጥ መዋቅሮቹ በሰፊው እንደሚኖሩና ሰፊ የህዝብ መሰረት ያለው ፓርቲ መሆኑ ይታወቃል ይህም መሆኖ ሳለ ግን የኦሮሞ ነጻነት ግንባር በኦሮሚያ ውስጥ ያለውን ድምፅ እንኳ ሙሉ በሙሉ ቢያገኝ መንግስት ሆናለ ብሎ ለምን መንግስት ለመሆን ፊፍቲ ፕላስ ዋን ድምጽ ያስፈልገዋል ማለት ነው ከዚህ አንጻ አቀፍ ፓርቲ ሆነ ነው የተመዘገበው ኦሮሞ ያለበት ቦታ በሙሉ የሚወዳደር ፓርቲ ነው ይህም ብቻ አይደለም ሌሎች ብሄር ብሄረሰቦችም በተለይ ራስን እድል በራስ መወሰን የሚያምኑ ብሄር ብሄረሰቦችን አንድ ላይ በማጣመር በቅርብ ጊዜ ይፋ የሚሆን ሆነው ከአስር በላይ የተለያዩ ብሄር ብሄረሰቦች ፓርቲዎችን አንድ ላይ በህብረት አጣምሮ በሰፊው እየሰራ ይገኛል ስፔሲፊካሊ ምርጫን ተመልክቶም የተለያዩ ጥናታዊ ጽሁፎች ቀርቦ በመጀመሪያ ደረጃ ሶስት ቦታ ተከፍሎ የቀረበ ነው የመጀመሪያው ፓርት ምንድን ነው ምርጫው ሰላማዊ ዲሞክራሲያዊ ና ፍትሀዊ ቢሆን ምን ያስፈልጋል ከማቴሪያል አንጻር ከሰው ኃይል አንጻር ከገንዘብ አንጻር ምን ያስፈልጋል የሚሉ ነገሮችን በጥናት ላይ መሰረት ያደረጉ ነገሮችን አስቀምጠዋል በሁለተኛ ደረጃ ደግሞ እስካሁን እዚህ ሀገር ላይ ሲካሄዱ የነበሩ ምርጫዎች ምን ጥንካሬና ምን ጉድለቶች ነበሩት መንግስትስ እንዴት ነው ሲያሸንፍ የነበረው እውነትም የምርጫ ቀን ብቻ ነው ኮረጆ እየገለበጠ መንግስት የሆነ የነበረው በዚህ ሂደት ውስጥ ብዙ በጥናት የቀረቡ ነገሮች እና የተለዩ አቅጣጫዎች የተቀመጡበት ኮንዲሽኖች አሉ በሶስተኛ ደረጃ ላይ የሚቀጥለው ምርጫ ምን ሊሆን ይችላል እዚህ ውስጥ የተለያዩ መላኖቶች ተቀምጠዋል ምርጫው ይካሄዳል አይካሄድም ከተካሄደስ ይህ መንግስት በሰላማዊ መልኩ ስልጣኑን አሳልፎ ይሰጣል ወይስ አይሰጥም የሚል ሰፊ የጥናታዊ ጽሁፎች ቀርቦ አቅጣጫዎች የተቀመጡበትና ለእያንዳንዱ አቅጣጫ ደግሞ ምንስ መሆን ያለበት የሚሉትን ነገሮች በዲቴል ያስቀምጠና ያው እዚህ ላይ ለመግለጽ ባልችልም ብዙ ስራዎች በዚህ አንጻር ተሰርተዋል ማለት ነው ከሌሎች ፓርቲዎች ጋም በተለይ ከኩሽ እና ደቡብ ወደ ደቡብ ምዕራብ ነጻነት ትግል ላይ የነበሩ ውጭ በነበሩበት ሰዓት ፓፍድ የሚባል ፒፕልስ አላንስ ፎር ዲሞክራሲ ን ፍሪደም አሁን ያ ተጠናክሮ ሌሎችም ከሰሜንም ከደቡብም ተጨምሮበት በጣም የተጠናከረና ና ትልቅ ተወዳዳሪ ፓርቲ ሆኖ የሚቀርብና ኦነግ እንግዲህ ምናልባትም ድግዙ ውስጥ አጨብጫቢ ሆኖ ተመልሶ ለመግባት ብቻ ሳይሆን መንግስት ለመሆን በሚያስችል አቋም ሁሉንም ዝግጅቶች የጨረሰ ሲሆንና ለውድድሩም ሊቀርቡ የሚችሉ እጭዎችንም ምልመላ የጀመረበት ሁኔታ ነው ያለው እንግዲህ ከዚህ አንጻር እጅግ በጣም ሰፊ ስራ ተሰርተዋል አሁን በቅርብ ጊዜ ደግሞ በሁሉም የኦሮሚያ ዞኖች እንደውም ኦሮሞዎች የሚኖሩበት ከኦሮሚያ ክልል ውጭም ጽፈት ቤቶችን በሰፊው እየከፈተና በአጭር ጊዜ ውስጥ በአንድና በሁለት ወር ውስጥ ቢያንስ በእያንዳንዱ የምርጫ ጣቢያ ውስጥ አንድ ቢሮ ለመክፈት አቅዶ በሰፊው እየተሰራ ነው ስለዚህ ከዚህ አንጻር ብዙ ስራዎች ተሰርተዋል ፕሮግራሙንም በተመለከተ ረጅም ጊዜ ሪፋይን ሆነው የተቀመጠ ፕሮግራም አለው ከዛ ባለፈ ግን ይህንን ፕሮግራም ደግሞ የበለጠ ከነባራዊና ተጨባጭ ሁኔታ ጋር ለማጣጣም ሙራኖች ከሀገር ቤትም ከውጪም ተሳትፎበት ያም በአግባቡ ተዘጋጅቶ ማኒፌስቶ ማልቆ ሁሉን ነገር ኦልሞስት ጨርሶ አሁን ወደ እጆች ምልመላ የገባበት ሂደት ነው ያለው እስቲ የመጨረሻን ጥያቄ ላቅረበላችሁ ና የክፍል አንድ ፕሮግራማችንን እናከትማለን ወደ ኋላ ነው መመልሳችሁ ጋዲስ ኦገንሰ ኦሮሞ አሁን በተቀመጠበት መዋቅር ነው ወይ የሚጓዘው የሚል ጥያቄ ነው ኦዲፒ ከስምምነቱ ውክልና ይኖረዋል ምክንያቱም አሁን ኦዲፒ እንግዲህ ወደ ብልጽግና ፓርቲ ወደሚለው ራሱን አሸጋግሯዋል ና እዚህ ጋዲስ ኦገንሰ ኦሮሞ ውስጥ ደግሞ ኦዲፒ ራሱን ይዞ የመጣበት ሁኔታ ነው የነበረው በፊት ላይ ማለት ነው አሁን እንግዲህ ብልጽግና ፓርቲ ውስ እዚህ ኦገንሰ ጋዲስ ኦገንሰ ኦሮሞ ውስጥ ውክልና ይዙ ቢመጣ ምን ያህል ነው መጓዝ የሚችለው ከእናንተ ጋር ወይንስ ጋዲስ ኦገንሰ ኦሮሞ ከኦዲፒ ጋር አብሮ ከስሟል በጣም ጥሩ ጥያቄ ነው ጋድስ ኦገንስ ኦሮሞ የተቋቋመው በኦሮሞ ድርጅቶች ነው ለረጅም ጊዜ ውይይቶች ከተደረጉ በኋላ የተስማማንባቸው አንድ 14 15 ነጥቦች ተዘርዝረው ስምምነት ላይ ደርሰን ስምምነቶቹ በፓርቲው ፓርቲዎቹ መሪዎቹ ከተፈረመ በኋላ ነው ከዛ ከነዛ ስምምነቶች ውስጥ አንዱና ዋንኛውን ለምሳሌ የኦሮሞን ብሄርተኝነት ማስጠበቅ ነው ሳቦኑማ ኦሮሞ የኦሮሞን ብሄርተኝነት ማስጠበቅ ነው እና አሁን ወደ ኦዲፒ በምንመጣበት ጊዜ ያን ጊዜ የስምምነቱ አካል ይሁን እንጂ አሁን ወደ ብልጽግና ፓርቲ ከተቀላቀለ በኋላ ሰቦኑማ ወይንም ደግሞ የኦሮሞን ብሄርተኝነት እርግፍ አድርጎ አስፈላጊም አይደለም እንደውም ለዚህ ሀገር ጸር ነው ለዚህ ሀገር አንድነት ዋነኛ ጠላት ነው ብሎ ፈርጆ በዛ ምክንያት ተነስቶ ከሌላ ፓርቲ ጋር የተቀላቀለ ነው እና አንደኛ ነገር ስምምነቱንም አፍርሶ ሄደዋል ሁለተኛ ነገር ኦዲፒ የሚባል ፓርቲም አሁን የለም ብልጽግና ፓርቲ የሚባለው ደግሞ የኦሮሞ ፓርቲ አይደለም ስለዚህ የጋዲሰ ኦገንሰ ኦሮሞ አባል ሊሆን አይችልም ስለዚህ ባይ ከከሰመ ጊዜ ጀምሮ በጋዲሰ ኦገንሰ ኦሮሞ ውስጥ የነበረውን ህልውና አብሮ ከስሟል ማለት ነው ስለዚህ ከአሁን በኋላ አብሮ ልንቀጥል አብረን ልንሰራ የምንችልበት ማናቸውም ሁኔታ የለም ምክንያቱም አሁን የምንመለከተው ያሁ እንግዲህ ብልጽብግና ፓርቲ ማንም ፓርቲ የመመስፈት መብቱ እንዳለ ሆኖ ከማንም ጋር የመዋሀድ መብቱ እንዳለ ሆኖ ነገር ግን የሚታየው እንደ ፓርቲ ሳይሆን እንደ ማናቸውም ሌሎች ፓርቲዎች ነው የሚታየውና ና ከነሱ በላቀ ሁኔታ በግለሰብ ላይ ብቻ ያተኮረ እያንዳንዱ ሰው ራሱን ብቻ ወክሎ የሚገኝበት ፓርቲ በመሆኑ ከኛ ጋራ ሊሰራ የሚችልበት የመርህም የለም አላማውም የለም ህጋዊነቱም የለም ለማለት ነው ምሽ እንግዲህ ጋዲሰ የኦሮሞን ህዝብ ጥያቄ ነው የምመልሰው ብሎ እንደ መቋቋሙ ምንም አይነት ያበረከተው አስተዋጽኦ የለም ተሰባስቦ ብቻ ፎቶ ተነስቶ ከመለያየት ውጪ መሬት ላይ ጠብ የሚል ነገር የተሰራ ነገር የለም የሚሉም አሉና እስቲ ተሰራ የምትሉት ነገር የኦሮሞን አንድነት ከማጠናከር አንጻር ሊሆን ይችላል ያሉትን ችግሮች ሰብሰብ ብሎ ተወያይቶ መፍትሄ ከመስጠት አንጻር ምንድን ነው ያደረገው አስተዋጽኦ በጣም ጥሩ በመጀመሪያ ደረጃ አንድ ጋዲስ ወገን ኦሮሞን አስመልክቶ ብጅት አለ ከመጀመሪያ ጀምሮ ይህ ነገር ጎለመሪ ወገንሰ ሲያስጃር ሚያሌ ኦሮሞ በሚል ነው የተጀመረው ይሄ ናሬሽን የመጣው ሚዲያ ላይ ነው ጋዲሳ ሆገን ኦሮሞ የሚለው እንዴት እንደሆነ ግልጽ አይደለም ትንሽ ኮንፊውዝ ያደርገኛል ነገር ግን ምንድን ነው ይሄ ጋዲሳ ሆገን ሰውከን ጎለመሪ ኦሮሞ የሚለው ምንድን ነው ፓርቲ ወይንም ውህድ ወይንም ግንባር አይደለም ሰው መገንዘብ ያለበት ነገር ምንድን ነው የምክክር መድረክ ነው የኦሮሞ ፓርቲዎች የምክክር መድረክ ነው አሁን ሰው እንዴት እያሰበ ነው የሆነ ግንባር ወይንም ውድ ፓርቲ እንደሆነ ወይንም የሆነ ጥምረት እንደሆነ ነገር አድርጎ ያስባል ማለት ነው ያ በመጀመሪያ ደረጃ ስህተት ነው የምክክር መድረክ ነው ሶስት አይነት ዶክመንቶች ናቸው የተዘጋጁት የመጀመሪያው ዶክመንት የነዚህን የወገን ስጋ አዲስ ኦሮሞ መዋቅር ስትራክቸር አስተዳደራዊ እንትኑ ምን መምሰል አለበት የሚለውን በውስጡ የያዘ ነው ሁለተኛው ደግሞ አቶ በቀለ እዚህ እንዳነሱት የኦሮሞ ፓርቲዎች አስራ አምስት መሰረታዊ ነጥቦች ላይ የጋራ አቋም ተመሳሳይ አቋም ሊይዙ ይገባሉ ተብሎ 15 ነጥቦች ተዘርዝሯል ማለት ነው በአፋን ኦሮሞ ፍንፍኔን በተመለከተ ሰቦንማን በተመለከተ የኦሮሞን የኢኮኖሚ ተጠቃሚነትን በተመለከተ 15 መሰረታዊ ነጥቦች ተለይቶ በእነዚህ ነጥቦች ላይ ተመሳሳይ አቋም እንይዛለን ብለው አንድ አይነት አቋም የያዙበት ሁለተኛው ዶክመንት ነው ሶስተኛው ደግሞ የስነ ምግባር ደንብ ነው ይሄ ደግሞ ሰፉ ፊ ለጉ የሚል ነው በዛ ስነ ምግባር ደንብ ነው የሚመሩት ማለት ነው ያ እንግዲህ አሁን የምናየው ምንድን ነው ኦዲፒ ያንን የስነ ምግባር ደንብ ጥሷል ማለት ነው ከደንቡ ውጭ ሄዶ ከሌላ ወገን ከዚህ ጋዲስ ኦሮሞ ጋር ምክክር ወይንም ደግሞ ይሁን ታስ በራሱ እርምጃ በመውሰዱ በራሱ ጊዜ ኦልሞስት ፓርቲውም ከስም ያለው ከዚህ በኋላ የለውም ስላለ የሌለ ፓርቲ እዚህ ውስጥ አለ ብለን መናገር አንችልም ማለት ነው አሁን የተቀሩት የበለጠ እየተነጋገሩ ይህን ማጎልበት ይኖርባቸዋል በዋናነት እንግዲህ የምክክር መድረክ እንደመሆኑ መጠን ይህንን ሰርተዋል ብለን ማለት አንችልም ግን ትልቁ የተሠራው ስራ ቢያንስ እነዚ አምስት መሠረታዊ ነጥቦች ላይ የጋር አቋም መያዝ ቀላል ነገር አይደለም ማለት ነው ያቤዚክ የሆነ ነገር ነው ያ የስነ ምግባር ደንቡም ፓርቲዎች እርስ በራሳቸው አላስፈላጊ ሽኩቻ ውስጥ አላስፈላጊ ፍኩክር ውስጥ እንዳይገቡ የሚገድባቸው ነገሮች አሉ ያህ ደግሞ የበለጠ መግባባትና መቀራረብን የፈጠረ ነገር ስለሆነ ለወደፊቱ ደግሞ የበለጠ ፓርቲዎቹ አብሮ እንዲሰሩ ና ተቀራርቦ የሚሰሩበትን እድል የሚፈጥር ፕላትፎርም ነው ስለዚህ በዚህ መልኩ መረዳቱ መልካም ይመስለኛል የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማሽ ተመልካቾቻችን ውይይታችንን እንደተከታተላችሁት እንግዲህ ክፍል አንዱን በዚሁ አጠናቀናል ክፍል ሁለቱን ደግሞ ከጥቂት ቆይታ በኋላ